ነገሮችን በዚህ መልኩ ባላረጋቸው ደስ ይለኝ ነበር ለእናንተም ኃይልዬንም እውነት በቃ እኔ በጣም እንደበደልኳችሁ ነገር እየተሰማኝ ነውና እና ምናልባትም ይሄ መጨረሻ ቪዲዮአችን ሊሆን ይችላል አላውቅም ና በነገራችን ላይ መስራ ቤት ሄደን እስከመነጋገር ደርሰን እነሱ ደግሞ አይ በቃ ይሄ ነገር ካልቆመ ከዚህ በኋላ ስራዋን መልቀቅ ብቻ ነው ያላት መፍትሄ ነው ያሉት የቢሮ ስራዋን ማለት ነው ወይ አየየየየየ ሰላም ሰላም ውድ ቤተሰቦቻችን እንዴት ናችሁ? ተመልሰን መጥተናል። ዛሬ እንግዲህ ዛሬ ያው በደባሪ ሁኔታ ነው የመጣ ነው። ግዴታ አስገዳጅ ሆኖብን መጥፎ ዜና ነው ይዘንላችሁ የመጣ ነው። ያው ምንም ነገር ስናረግ እርምጃችንን ለእናንተ ማሳወቅ ግድ ይለናልና ለዛ ነው ልናሳውቃችሁ ያሰብነውና ትንሽ ከባድ ነው። ሀይል እየተወራ ምንም ዝማል ምን ላውራ ይሁን እንቺ ፈናደ ምን ከባድ ነውና በቃ ብቻ አላቅም ከባድ ነው። ይሄ በጣም እንትን ነው። ኤክስ ካሁን ድረስ ይርንበት መንገዱ ሁሉ የሚያቋርጥ ነገር ነው። ያው ስለሊና ስለሃይል ይያደለም ግን ያው በርግጥ ችግሩ በእኔ በኩል ነው ያለው እና ውድ ቤተሰቦቼ ቢያስቀድሜ መጀመሪያ እናንተን በጣም ለእናንተ ስላለኝ አክብሮት በጣም ይቅርታ ጠይቃችኋለሁ። በጣም ምክንያቱም እኔ ብዙ ጊዜ ይሄንን ነገር አስቤበት ተመካክሪ ምናምን ካቀም በላይ የሆነ ጉዳይ ስለሆነ ነው እናንተ ጋር ልናደርሰው ያሰብነው። በቃ ሄድጂ አንተ ተናገር። እኔ አልቻልኩም መስለምናል። ያው ከባድ ነው እንግዲህ ያው ውድ ቤተሰቦቼ መቼም ከእናንተ ናችሁ በጣም የምትከፉብኝና እንደምትናደዱት ያው እኔ እንጃ ምን ብዬ እንደምነግራችሁ ከዮርዲ ጋር በጣም ለምዳችሁናል። በጣም በቃ ሰው በጣም ነው የሚወደን። እኔም ደግሞ ከሷ ጋር ዩቲዩብ ላይ መስራት ከጀመርኩ በኋላ ሰዎች ጋር እንኳን ተቀላቅዬ ሰርቼ አላውቅም። በቃ በጣም ተላምደናል ምናምን። ያው የፍቅር ቤቱ ለብቻ ነው ደግሞ ይሄ ስራው ደግሞ ራሱን ችሎ ለብቻ ነው ያለውና እኔ እንግዲህ ይሄን ነገር እንዴት እንደምናገር ከዛ በኋላስ እንዴት ይቀጥላል የሚለው ነገር ለኔም ግልጽ አይደለም። እውነት ለመናገር ግን እኔ የዮርዲን ውሳኔ ማክበር ግዴቴ ነው ማለት በጣም ብዙ ገብቶኛል። ብቻ ምንድነው ድብስ ብቻ በጣም ሞክረናል ነገሮችን ለማስተካከል። በጣም ብዙ ጊዜ እንትን ተብላለች። ያው ዮርዲም ከአቅሟ በላይ ሆነና ማረግ ከበደን። በቃ ብዙ ነገር ሞከርን። እኔ ድብስ ብቻ ውጪ አሁን እኔ ምን ማለት ሁላ እንዳለብኝ በጣም ግራ ስለገባኝ ነውና በጣም ከባድ ነው ማለት ሁሉ ቤተሰቦቼ እንግዲህ ከዚህ በኋላ ዩቲዩብ ላይ አንድ ላይም ላንመጣ የምንችልበት እድል እንዳለ ነው የሚሰማኝና በቃ ሀይልዬ እኔ ጋር ቤተሰቦቼ ከልክለውኛል። በቃ ማለት እንዳልኩ ያው የቢሮ ስራ አቁሜ ወደዚህ ኢንቫይሮመንት ከገባው ረጅም ጊዜ ነው። ቢኮዝ ያው ሁለቱ አንድ ላይ መሄድ እንደማይችሉ ስለማምን ነው። ዮርዲዬ ደግሞ ያው ከኔ ጋር ዩቲዩብ ትሰራለች። ከዛም ደግሞ አንዳንድ ጊዜ የራሷም ስራዎች አሏት። የራሷ ስራ ደግሞ ያው ህይወቷ ነው። ሪስፔክት አድርጌ መኖር አለብኝ። እሷም የኔን ስራ ሪስፔክት አድርጋ መኖር አለባት። ነገሮችን በተሻለ አቅም ፊክስ አድርገን ለመቀጠል በጣም ሞክረናል። እኔና እሷ ጋር አይደለም ችግሩ ያለው ሌላ አካል ነው። በስሯ ላይም ችግር አለ፣ ቤተሰብ ጋርም ጫና አለ ምናምን እና ስራ ላይ እንደውም የመጨረሻ ማስጠንቀቂያ ሁላ ተሰጥቷታል። ያው ይህን ነገር እንድታቆም ማለት ነው፣ ዩቲዩብ መስራቱ እንድታቆም ማለት ምን እንደምላችሁም አላውቅም። ምን ለመናገር በጣም ከባድ ነው ለኛ። በቃ ራስሽ ነገራችሁ አንደኛ ቤተሰብ በቃ ይሄንን ሚዲያ ላይ መውጣቴን መጀመሪያ ጀምሮም ያመኑበት ነገር አልነበረም። አሁን ደግሞ የበለጠ ነው። በቃ ላይክ መስመር አለፍሽ አይነት ነገር ነው እና ቤት በጣም ከለከለኝ። ስራ ደግሞ የመጨረሻ ማስጠንቀቂያ ተሰጠኝ። ላይክ እኔ ስራዬን በጣም ወድጄ ነው የምሰራው። ከምንም በላይ ግን ወሳኙ ነገር ቤተሰቦቼ ናቸው። እኔ እናቴን፣ እህት ወንድሞቼ ማስቀየም አልፈልግም ጭራሽ ማለት ነው እና እኔ የመረጥኩት ህይወት ደግሞ እነሱን አልተስማማቸውም። ማለት እነሱ ስላሉ ተዋለው ምናምን ሳይሆን
በቃ ያለመዱት ነገር ሆነባቸው ገባቸው መቼ ተረዱኝ ያላችሁ በያስባለው የኢትዮጵያን ፋሚሊ ያለው ነገር ታቆታላችሁና ሁላችንም እንዲ ሚዲያ ላይ ስንወጣ ዊዝ ኮንፈርት አይደለም በቃ በግድ ነው ስትራግል አድርገን ነው ሁላችንም እዚህ ላይ ያለነውና እኔ ጋር ደግሞ በጣም ባሰ በቃ በየጊዜው ጭቅጭቆን አንድ ቪዲዮ በተለቀቀ ቁጥር በቃ ምንድነው ይሄ ምናም ይሆነ ለየት ያለ ወጣ ያለ ነገር የሰራው ስኪ መስለኝ ድረስ እንደዚህ አይነት ነገር እየሆነብኝ መጣና በነገራችን ላይ ውድ ቤተሰቦች ስለ ፍቅር ጉዳይ ምናምን አይደለም እዚህ ዩቲዩብ ላይ ስለምንሰራው ነው እንጂ የፍቅር ጉዳይ ምናምን አይደለም። እሱ እንደ ድሯችን እንቀጥላለን፣ ግን ዩቲዩብ ላይ ነው እና ዩቲዩብ ላይ ደግሞ እሷ ከዚህ በኋላ ላትመጣ የምትችልበት እድል አለ ነው። ለእኔም ይሄ ከባድ ነው። እኔ ከዚህ በኋላ ከማን ጋር እንደምሰራም አላውቅም እውነት ለመናገር። እሷም እናንተም ደግሞ እንደዚህ ለምዳችሁናል እና በጣም ከባድ ነው ይሄ እና በነገራችን ላይ መስሪያ ቤት ሄደን እስከመነጋገር ደርሰናል። ላይክ ምንም አይነት ጫና እኔ እነሱ የሚያንሱት ምክንያት ለእኔ ስለማያሳምነኝ ነው። ማለት ዩቲዩብ መስራቷ ከእሷ ስራ ጋር ምንም ያገናኘዋል ብዬ አላምንም። እነሱ ደግሞ አይ በቃ ይሄ ነገር ካልቆመ ከዚህ በኋላ ስራዋን መልቀቅ ብቻ ነው ያላት መፍትሄ ነው ያሉት። የቢሮ ስራዋን ማለት ነው፣ ወይ ዩቲዩብን ትምረጥ ወይ የቢሮ ስራዋን ትምረጥ ነው የሚሉት። አዎ። እና ውድ ቤተሰቦቻችን ይሄን ትረዱ የሚፈልገው ነገር ላይክ አይ ነው ስራሽን ትተሽ ምናምን መምጣት እኮ ትችያለሽ ምናምን አይነት ነገር ትሉኝ ትችላላችሁ፣ ግን ይህን ስራ ለማግኘት ወይም ደግሞ ስራውን ውስጥ ለመግባት የከፈልኩትን የሄድኩበቸውን ፕሮሰሶች እኔ አውቃቸዋለሁ እና ለእኔ ቀላል አልነበሩም። እነዚህ ነገሮች ደግሞ አግኝቼ ሳክሪፋይስ ከፍዬ ያገኘሁትን ነገር ደግሞ እንደ ቀልድ ማጣት አልፈልግም እና ከምንም በላይ ደግሞ ይሄ ተደራቢ ነገር ነው የሆነብኝ ቤተሰቦቼም ስላሉ ማለት ነው። እና በቃ አንዳንዴ ይሰለቻል፣ ይደክማል። መጀመሪያ አካባቢ ለማስረዳት ትሞክራላችሁ፣ ትቆጣላችሁ ምናምን። በጣም ብዙ ጫና አለ። አዎ። በመቆጣትም በቃ በመጮህ መብቴ ነው በማለትም እስካሁን ድረስ ሄጃለሁ፣ ግን ውጥረት ውስጥ ሆንኩኝ። በቃ የማያቆሙ አይነት ነገር ሆነብኝና ሁለተኛ ነገር ከሀይልዬ ጋር ያለኝን ሪሌሽንሽፕ እኔ ማጣት አልፈልግም። ማለት እኛ ግንኙነታችን ሚዲያ ላይ እስከሆነ ድረስ መረበሽ ሆነ ስራችን እና ላይክ ፕራይቬት አድርገን ያለን አማራጭ ፕራይቬት አድርገን እኔ እና እሱ ብቻ ላይክ የኛ ፍቅረኝነት የኛ ህይወት አይቋረጥም፣ ግን በቃ ሚዲያ ላይ መውጣት አይችልም ነው። በቃ እንደዚህ አይነት ነገሮች ፍጻሜያቸው ያው በእነሱ አይፈረድም፣ የሚያዩት ነገር ነው ምናምን እና ብቻ በጣም ከባድ ነው። ያው ለእኛ እንደ ዱብዳ ነው የሆነብን። ያው በውስጥ ብዙ ሲያጨቃጭቀን ሲያከራክረን ቆይቷል፣ ግን መፍትሄ ስላጣንለት ነው ወደ እናንተ ያደረግነው እና ከባድ ነው አይደል? እንግዲህ ውድ ቤተሰቦች አውቱ የሚለውን ከዚህ በኋላ እንዴት እንደምቀጥል አላውቅም። እውነት ለመናገር እኔም ያው ዮርዲ በዚህ አቋሟ በእርግጥ አሁን እሷ ስላልሆነች እንትን ያለችው ከአቅሟ በላይ የሆነ ነገር ስለሆነ እኔ አሁን እሷ ምንም ልላት አልችልም። ግን እኛ በቃ ሀሳባችን ምንድነው፣ እኔ በቃ ለሶስት ወር ምናምን ብሬክ አደርጋለሁ። ምን ማድረግ ስለማልችል አሁን ዝግጁም አይደለሁም ከሌላ ሰው ጋር ለመስራት። ከዚያ በኋላ እንግዲህ በአዲስ ስራ ለመምጣት አስብ ይሆናል። ከዮርዲ ጋር ባይዘ እንዳልናቸው ያው የፍቅር ህይወታችን ይቀጥላል፣ ግን የሚዲያ ነገራችን ግን ያው እዚህ ጋር ያበቃል። ቤተሰቦቿም ስራ ቦታም ያለው ነገር ይሄ ነው እና ግን በጣም ይቅርታ እውነት አላቅም። ብቻ ነገሮችን በዚህ መልኩ ባላረጋቸው ደስ ይለኝ ነበር፣ ለእናንተም ሀይልዬንም እውነት በቃ እኔ በጣም እንደበደልኳችሁ ነገር እየተሰማኝ ነው እና ለእኔ ከባድ ነው እውነት ለመናገር። አውቃለሁ ብዙ ነገር ልትሉ ትችላላችሁ፣ መቋቋም አቅቷት ነው ወይ ይህን ነገር ተቋቁመ ለምን አትሰራ ምናምን ልትሉ ትችላላችሁ። ግን እንዴት ላድርግ? በእኔ ቦታ ብትሆኑ ትረዱኝ ነበር። ከምንም በላይ ሀይልዬን ነው የምጎዳው በዚህ ጉዳይ። ግን አላውቅም ብቻ ዋናው ነገር ያው እኛ ለመለያየታችን ነው እና በውስጥም ሆነ ያው ሰላም መሆናችን ነው። እናንተም ሰላም ነገር እንደምትመኙልን ተስፋ አደርጋለሁ። ውድ ቤተሰቦች ደጋግሜ አሁንም በጣም ይቅርታ ጠይቃችኋለሁ። ከአቅም በላይ የማልችለው ባይሆን ቢኖረው እኔ ቶሎ የሚሸነፍ አይነት ሰውም አልነበርኩም። እንኳን ፍቅረኛ ሆኖ የራሳችሁ የምትሉት ሰው ሆኖ ይቅርና ከሀይልዬ ጋር መስራት በጣም የሚያስደስት ነገር ነው። ሁሌ ቢሆን የምለው ነው። እኔ በረፍቴ ምናምን ነበር የምሰራው እና ሁሌ ቢሆን የምለው ነገር ነበር። ግን በቃ ያው አላቅም ብቻ የፈጣሪ ፍቃድ ነው ብለን እናስበው እና እንተው እና ውድ ቤተሰቦች ምንም ማለት አልችልም እኔ በዚህ ጉዳይ ላይ። ይሄ ከዮርዲም አቅም በላይ ነው፣ ከኔም አቅም በላይ ነው።
ኒም ስሬና ቆማንዶ ዳንስ ችግር የለም ያው ለወራት ነው 3 ወር ምንም አርፈን ባዲስ ስራ እንግዲህ ባዲስ እንትን እንመጣለን ለመምጣቱ ግን ያው ኒኒዮርዲ ግን ከዚህ በኋላ ያው በሚዲያ አብረን አንመጣም ይሄ ነው ያለው ነገር ከይቅርታ ጋር በጣም ከይቅርታ ጋር ነው ምን ነግራችሁ ይሄን ነገር ደፍረ ለመናገርም ሆነ ስለመናገር ከባድ ነውና እና ምናልባትም ይሄ መጨረሻ ቪዲዮአችን ሊሆን ይችላል አላውቅም ኖርማል ያው ብዙ ተነጋግረንበታል ያለው ነገር ይሄ ነው ውድ ቤተሰቦች ምር ዮርዲ ማጣት በጣም ከባድ ነገር ነው በተለይ በስራው ራሱ የፍቅር ህይወቱ እንዳለው ነው ስራ ላይ ራሱ ከዮርዲ ጋር በቃ ተደስቼ የምሰራው ምን ንግባባው በቃ ውህደታችን እናንተ ጋር እንኳን ለመረስ አጭር ጊዜ ፈጀብን እንደዛ ዮርዲ በጣም ለዚህ ሙያ ያላት ፍቅር ነው እስከዛሬ ዋጋ እየከፈለች አብረን ሲሰራ የነበረውና ህልሟንም የሚያጨልም ነገር ነው ነገር ግን ያው የጊዜ ጉዳይ ነው እንጂ ነገሮችን ፊክስ አርጋ በዚህ ዩቲዩብ ባትመጣ በራሷ ግን አይደል ተመጣለች እየተስፋ አረጋለሁ መንገዱ ተከፍቶላታል እሷ ደግሞ በዚህ ላይ እንግዲህ ጠንክራ መስራት ነው ካሉንም ደግሞ አንዳንዴ መስዋዕትነት የሚጠይቅ ነገር አለ ብዙ ጊዜ እኔ በዚህ ሙያ ላይ በዩቲዩብ በትወናው ዮርዲ ሰክሰስ ትሆናለች ብዬ ማስባት ልጅ ናትና አንዳንድ ነገሮችንም ብዙ አድርጎ መምጣት የሚቻልበት ሰዓት ላይ መቶ ያለባት እንትታም እንደምትመጣ ተስፋ አረጋለሁ አሁን ግን እኔም የማምንበት ነው ያኛውን ስራ መስራት እንዳለባትና በጣም በጣም አስጠሊታ ጊዜ ነው ለኔ እውነት ለመናገር እናንተም አሁን ይህ ብቻዬን ብመጣ አትደሰቱም እሷም ብቻዋን ብትመጣ አትደሰቱም እና እኔም በቃ እስቲ ብቻዬን አልሰራም ወይ ከሌላች ሰዎች ጋርም ለመስራትም አሁን እውነት ለመናገር ዝግጁም አይደለሁም ግን በቃ እስቲ ረፍት ወስጄ ሌላ መንገድ ፈልገን ነው 3 ወር 2 ወር ምንጭ ነገሮችን አስተካክለን አንዛዛንባችሁ ያው የመጨረሻ ቪዲዮአችን ስለሆነ ነው ዝንግድ የምር ያው ለእናንቺ ብንቀጥልም ከበር ነው የምር ያለች ሷ መስራትና ያው እስከ አንደኝ ምረፍትም ጥሩ ነገር ነው ለተከታታይ 5 ወር ሰርተናል እና እስቲ ደግሞ እኛም ምረፍት እናርግ ለማሰቢያም ጊዜ ይኖረኛል ያው አንዳንዴ መጥፎ ጎን መጥፎ ነገሮች በጎ ነገሮችን ይዘው የሚመጡትና ምን ይዘን በአዲስ ነገር እንደምንመጣ አላቀም ግን ያለ ዮርዲ ሲሆን ደግሞ ትንሽ ይከብዳል እናንተም እሷን ለምዳችኋታልና እና ውድ ቤተሰቦች እንግዲህ የመጨረሻ አራት ግብዣ ሊኖረን ይችላል በስራ ጉዳይ ሁሉም ስታፋችን ማለት ነው ካሜራማናችን እሷ ሌሎች ነክያንም እንደዳግም ሁሉንም ሰብስበን የመለያ አንድ ቪዲዮ ለዛ እንደሚፈቅዱልን ተስፋ አረጋለሁ የመጨረሻ የመለያ ቪዲዮ እንደሚኖረን ተጠብቃለሁ ደሙን ታስቧል እስከዛሬ አብራቸው የሰሯቸው ሰዎች በሙሉ በሚገኙበት ጥሩ ነገር እንደምናዘጋጅ ተስፋ አረጋለሁ ዮርዲ እዛ ላይ ትገኛለች ያው ቤተሰብ ማክበር አለብን ሰሯን ማክበር አለብኝ መውደድ አለብኝ ስለዚህ ያለው ነገር ይሄ ነው ናበቅ ምንድነው ችግሩ ያው እኔ ጋር ነው እንዳለ እኔ ጋር ነው ያለው እንዳልኳችሁ ያው ቤተሰቦቼ ያው ታቃላችሁ የኢትዮጵያን ፋሚሊ ምን እንደሚያስብ በሴት ልጅ ይቀርና በወንድ ልጅ ራሱ ከባድ ነው ኃይልየም ብዙ ተጽኖ ኖሮበት አልፎት ነው የመጣው አሳምናቸውና እኔ ጋር ትንሽ ከበደ ያ ነገር እና እኔ ጋር ትንሽ ከበደ በቃ በቤተሰብም በኩል በስራዬም በኩል በቃ የመጨረሻ ማስጠንቀቂያ የሚባል ነው ሁላ ይተሰጠኝ ግን ከባዱ የሆነብኝ የቤተሰቦቼ ነው በተለይ እናቴ በጣም ከባድ ነገር ላይ ነው ያለነው ከሷ ጋር ግን ያው ምንም ቢሆን የፈለገ ነገር ቢሆን ከነሱ ተዛዝ መውጣት አንችልምና አመቀው ነው እንጂ ኑሮዬን በሰደደ አልጋደም ጋደም ሰው ሁሉ ሊተኛ እኔ ቁጭ ብያለሁ ያንተ በሽተኛ ናና አመቀው ነው እንጂ
نروين بسدي على قدم قدم سولو لي تنيا اني كوش بي الليو يانتبش تنيا